majorityዎቹ ሰዎች not so silent we're not so silent you know so the silent majority the silent majority አሁን ባለች ኢትዮጵያ ውስጥ you don't think so well that's a good question so who are the silent majority or is there a silent majority yeah and now why are they so silent first of all ናቸው አይደሉም silent ናቸው I mean, I think so. I think there's a huge silent majority because some also population standard when what's the criteria to call some group as silent though? By not speaking up or by not speaking up actually. Not represented and not speaking up. አብዛኛው ሰው የምታዩ they're not out there in the public and maybe they are damaged ሊሆኑ ይችላሉ ግን የነሱን ድምጽ ይሄ ነው የሚመስለኝ እንደዚህ መሆን አለበት ብሎ የሚገፋ በጣም ጥቂት ሰው ነው ያለው silence to me is also a vote አይደለም አንዱ ነገር ባለመደገፍ ራሱ you're speaking up in a way you know ግን silent majority is assumed to be okay with the status quo like ያለው ነገር እኔ ምንም አላረገኝም ብሎ ዝም ጉዳት አለው ለማለት ነው ማጆሪቲ ናቸው ብዬ አላስብም እኔ ሳይለንት ማጆሪቲ እየተባለ ሲወራ ኢትስ ፕሮፓጋንዳ ኢቭን ለመንግስት መጠቀሚያ ነው የሚሆነው ብዙ ሰው እንደውም ሳይለንት ነው እኮ አይቃወምም አይደግፍም የሚለውን ነገር በሰው አእምሮ ውስጥ ለመክተት የሚሞከር ይመስለኛል ምክንያቱም በብዙ ወይ ሰው ተቃውሞ እንዴ ታክስ ባለመክፈልም እኮ ተቃውሞ ታደርጋለሽ ድርጅቶችን በመዝጋትም እኮ ተቃውሞ ታደርጋለሽ ፓርቲሲፔት ኢኮኖሚካሊ ፓርቲሲፔት ባለ ማድረግም ተቃውሞ ታደርጋለሽ ጥምቀት ላይ ወጥተው እኮ ተቃውሞ ያደርጋሉ ታላቁ ሩጫ ላይ ወጥተው ተቃውሞ ያደርጋሉ በድምጽም ከሆነ በተለያየ ነገሮች ሊገልጹ ይችላሉ ምንም ባለመናገር በጸሎት እንኳን ገልጸዋል አይደል የሃይማኖት ጣልቃ ገብነት ሲገባ በጥቁር ልብስ ሙሉ ገልጸዋል አይደል that's not silent እንደገና ደግሞ እስቲ ማጆሪቲ ነው ከተባለ የኢትዮጵያ ህዝብ 80% ገበሬ ወይም ደግሞ በገጠራማው ኢትዮጵያ የሚኖር ነው አይደለ so 80% ውስጥ እንደማን ነው ትልልቆችን ክልሎች እኔ አማራ ሪጅን 70% against the government ነው ትግራይ I can say at least 95% እንደው እነዚህ አሁን you know ያኔም ተቃዋሚ የመንግስት ደጋፊ ነን ይያሉ የሚመጡትን እንደው 5% እንኳን ልስጣቸው 1% ቢሆኑ ነው ግን እውነቱ ግን 5 እንኳን ዝም ያለም አለ በሚለው እንስት 70% የአማራ ህዝብ 95% የትግራይ ህዝብ against government ከሆነ ሳይለንት አይደሉም ኦሮሚያ ሪጅን በጣም ምንም አልተቃወመውም ቢባል የአብይ 50% ቢያንስ የአብይ ተቃዋሚ ነው በአንድም ይሁን በሌላ መንገድ ደቡብ ላይ ስትሄጂ የጋሞ ማህበረሰብ ጌዲዮ ወላይታ ኦርቶዶክስና ሙስሊም እንዳትረሽ በእምነት ደግሞ ከመጣሽ ደግሞ አረ የፕሮቴስታንት እምነት መጀመሪያ የጀመረው እንደውም እነሱ ንብረት ቆጥሮ እስከማካፈል ነገር ነው የደረሰው ብዙ ሰው ይሄን ታሪክ አያውቀውም እንጂ አልተጮህም እንጂ ፕሮቴስታንት ላይ ነው የጀመረው ሲጀምር ከዛ የእንትኖች ድርጅት ብሎ አቋቁሞላቸው እሱ ረን የሚያደርገው ፌደራል የሚቆጣጠረው ድርጅት አቋቁሞላቸዋል ሶ ከዛ ጊዜ ጀምሮ የሃይማኖቶቹን ስትሄጂ where is the majority I think he silent majority የሚለውን ነገር በፖለቲካ ኮንቴክስት እና in general sense እና I think የተለያዩ ነገሮች ናቸው ይገምታሉ usually I think አብዛኛው በሀገር ደረጃ ስታስቢው የትኛውም ሀገር ላይ even democratic የሆኑ የሚባሉ ህግና ስርዓት ያለበት ሀገር ላይ political class እና the average citizens they're completely different average citizens civic duty ነው የሚወጣው where responsibility ላይ የሚያደርግበት ኃላፊነት የሚወስዳቸው ነገሮች አሉ መመረጥ ምናምን እንደዚህ መመረጥ ባይሆን at least መመረጥ ልክ ያሉ ነገሮችን ሲመጣ maybe protest ማለት and things like that ከዛ ባለፈ I think የፖለቲካ ክላሱ ምን ያደረገ ነው የሚለው ነገር ነው ማየት ያለበት አሁን ኢትዮጵያ ውስጥ ያለው ነገር ምንድነው የፖለቲካ ክላሱ ዝብርቅርቁ ይወጣ ነው ሶ ህዝቡ ሲቪክ ዲዩቲውን መወጣት አይችልም ወደዚህ ቢል ምንም የለም ወደዚህ ቢል ምንም ዝብርቅርቅ ያለ ነገር ነው ያለው so there are people who are really worried about የሀገሪቷ ፖለቲካ ወዴት እየሄደ ነው የሚለው ነገር
በት ፖለቲካል ክላሱ የቤት ስራውን ሰርቶ ክሊን ከት የሆነ ዌር ማህበረሰቡ ሲቪክ ዲዩቲውን ሊወጣ የሚችልበትን አቅጣጫ ማስቀመጥ አልቻሉም። ችግሩ ያለው እታች ያለው የሲቪክ ማህበረሰቡ ጋር ሳይሆን የፖለቲካል ክላሱ ጋር ነው ያለው። And that's where, so if we going to like consider እንግዲህ ሲቪክ ህዝቡን እታች ያለውን አቨሬጅ ፐርሰን also that's the silent majority እና እርምጃ እየወሰደ አይደለም እየተንቀሳቀሰ አይደለም ለሚለው ወዴት ይሄድ ምንም የተቀመጠ አቅጣጫ የለም። ዙሪያውን ሲመለከት ጥርጣሬ ነው ያለው። የፖለቲካ ኃይሉ እርስ በርስ አይተማመንም። ችግሩ ያለው አይ ቲንክ ህዝቡን ኢቨን ባይ ኢትሰልፍ ሳይለንት ማጆሪቲ ነው ብሎ ኮንሲደር ማድረግ አይቻልም የሚልበት ምክንያት ያ ነው። ህዝቡ ክሊር የሆነ ለውጥ ይፈልጋል። ህዝቡ ከፍተኛ የሆነ ዲሳቲስፋክሽን አለ። Okay, so are you saying there is or there is not? Mahdi clearly is saying there is no such thing as a silent majority. There What is do you no say? silent So you're majority. saying there's that. What about you, Tsedi? What do you think? I think there is. እኔ እናንተ ያላችሁትን ነገር ቶታሊ አንደርስታንድ ከዴሞግራፊክ ቼንጅ እንኳን ብትመለከቱ አይደለ ላይክ ዩ ሴድ ዮሲ ኢንቴንሽናሊ በተደረገው ነገሮች ጎረቤት ለጎረቤት አይታወቅም አይደለ። በፊት ኢትዮጵያ ስታስቡት ፒፕል ኒው ኢች አዘር ፎር ሎንግ ተርም መተማመን አለ። ነገሮችን ሙቭመንትን ቼንጅ ማድረግ የምትችለው ከምታምነው ሰው ጋር ነው አይደለ። to say whatever the case አስተያየት ስለ ፖለቲካል ሙቭመንት በአሁን ሰዓት ካሰባችሁ ብዙ አዲስ መጤ በሉት whatever they call it ብዙ ከሌላ ቦታ ሸፍል ተደርጓል። and don't forget የፖለቲካል intimidation ደግሞ አለ አይደለ እንዴ መንግስቱ በሚሰራው suppressing voices intentionally በማስፈራራት and ህዝቡ ለመናገር እንኳን ቢፈልግ የት ነው መጨረሻው አይደለ ወይ መታሰር ወይ ሳይለንስ በሆን ኦር ዲስፒር መደረግ። ፒፕል በ27 ዓመት የተደረገባቸውን ነገሮች እንደውም ሞር ማግኒፋይ ተደረጉ በቦልድሊ እየተደረገበት ያለ ጊዜ ስለሆነ ህዝቡ አይ ዶንት ቲንክ ካፓሲቲ ኖሮት ተማምኖ ሊናገር የሚችልበት ሰዓት አይደለም ብዬ ስለማምን ነው ሳይለንት ማጆሪቲ የሚለው። ኢቨን በኦርቶዶክስ ብንሄድ ያ ብይን አልደገፉትም፣ ግን እኔ sometimes I wish bold move እኔ ማምኖ ነው እውነት ኢትዮጵያ እንደውም ሴቭ የምትደረገው በሃይማኖታዊ ተቋሞ ቀጥ ያለ መንገድን ሮንግ is wrong በማለት you don't have to take a political መንገድን አይደለ፣ ግን በሚሰራው ስራ ትክክል አይደለም ተብሎ በሚወሰነው ነገር ኦልሞስት ሙስሊምም ኦርቶዶክስም የትም በለው በሚሰራው። ለዚህ ነው ቀደም ስናነሳ ስለ ወዴት ነው የምንሄደው በሚለው ጥያቄ ላይ ሂዩማኒቲን እስከረሳን ድረስ በሚደረገው ሰቆቃ ላይክ ነው በቲፒኤልኤፍ ጊዜ በተደረገው ነገሮች ብዙ ነገሮች ተሰርተዋል ፖለቲካሊ እኛም ኦልሞስት እንድንታወር ኦር ቲፒኤልኤፍ they did a lot of propaganda ለህዝቡ ላይ እንዳልሹ ማድዬ ቅድም በእኛም ላይ እየተሰራብን ነበረ whether we like it or not አድሚት ማድረግ ያለብን ነገሮች አሉ። እነሱ ነገሮች ሲደረጉ it was intentional። ህዝቡ ማናችንም ወተን አሁን ቦልድሊ ለመናገር እንኳን አንድ ነገር ስትፈልግ በዚህ ሰዓት ይሄን ብለሽ ነበረ አይደለም የሚባለው። and at the same time ኦርቶዶክስ አሁን ተነስተው ለምሳሌ በሚደረገው የአማራ ክልል የዚህ ጊዜ ኦሮሚያ ጊዜ እንዲያላላችሁ የቲፒኤልኤፍ ጊዜ ትግራይ ህዝብ ላይ ሲደረግ እንዲያላችሁ አይደለ፣ እዛ ደረጃ ላይ ደርሰናል አሁን። እንዴት ነው as a unified voice ይሄ ሳይለንት ማጆሪቲ የምትዩ በኮንፊደንስ እንዴት ነው መጥቶ ነገሮችን ሊናገር የሚችለው? I don't know and I truly believe አዲስ አበባ ውስጥ ያለው ህዝብ በብል ውስጥ ያለው ነው ብዬ ማምነው በእውነት ማዲዬ እንዳልሽ ከ80% በላይ ከአውትሳይድ ኦፍ አዲስ አበባ ነው አይደል ሁላ ብዙ ሰቆቃ ያለው አዲስ አበባ ያለው በገቨርንመንቱም ኢንቴንሽናል በዴሞግራፊክ ቼንጁ ሰፕሬስ በመደረግም አንድ ነገር ለማድረግ ከስራሽን ማጣት አለ አይደል እንዴ ተደርጓል። ብዙ ሰዎች ቦታቸውን እንዲለቁ ተደርጓል። ትንሽ ራሽናል የሆነ ነገር ለመናገር እንኳን እንዳትቺ አንገትሽን ሰብረሽ እንድትኖሪ እየተደረገ ነው ያለው ህዝቡ እና almost a pretense life ብዬ ነው ማስበው በአሁን ሰዓት። ኢደር አብረሽ ከመንግስቱ ጋር መደገፍ አለብሽ አለበለዚያ አንገትሽን ዝቅ አድርገሽ መኖር አለብሽ። ያን ህዝብ ግን እንዴት ነው ኤምፓወር የምታረጊው? እንዳለው ዮሲዬ የፖለቲካል ኢንፍራስትራክቸሮች ከታች ጀምሮ ተመርዟል። የምታምኑ ሄደሽ አቤቱታ የምታቀርቢበት ድምፄን በትክክል አቅርቤ ለውጥ ይመጣል የምትይበት ነገሮች የሉም፣ መንገዶቹ ፕላትፎርሞቹ የሉም ብዬ ነው ማምነው። and I agree with you Tsedi የኔ አስተያየት እሱ ነው። First of all the silent majority የምንላቸው አሉ ምለው ምክንያት ምንድነው? I think
but it agrees with something Yossi said as well. ምትደግፊው ነገር ከሌለ ምን ብለሽ ነው የምትወጪው? Like what represents you ነው ጥያቄው። አሁን I hate to use the example, በኖ ሞር ጊዜ ሁሉም ሰው በዛን ወቅት everywhere visibly physically የሚቆጠር I mean maybe ይሄ በዳያስፖራ አይን ነው የሚታየው፣ ግን ኢትዮጵያ ውስጥም ስንት ሰልፍ ነበረ፣ ስንት እንትን ነበረ፣ ተቃውሞ ምናምን ህዝቡ ግልብጥ እያለ ሲወጣ ምናምን የነበረው people were expressing ምንድን ነው የሚፈልጉ አገር የተጠበቅልኝ የሚለውን እንትን አንድ ሆኖ በዚህም በዛም I mean it was loud, it was visible ሁሉም ነገር አይደለም። አሁን በየሁሉም እንትን ሆነ በአማራ ሰቆቃ ይሁን የትግራይ ሰዎችም ሲቃወሙ ይሆን ምናምን you see pockets of people, you're not seeing that loud እንትን የኦርቶዶክስ ጉዳይ አፕል ሲያደርግ ህዝቡ እንደዛ ግልብጥ ብሎ ናት በፕሮቴስት ብቻ ሳይሆን ያ ፕሮቴስት ምናምኑ በደንብ አላየነውም። even though we did see some protest, we saw in action በፕሬየር ሆነ በእንትን የህዝቡን እንትን I mean that was a direct thing። ይሄን ነገር የጾም ጸሎት እናደርጋለን በዚህ ነገር ኦርቶዶክስ ተጎዳች ሲባልና ጥቁር ልበሱ ሲባል ያ ሁሉ ህዝብ ጥቁር ለብሶ ሲወጣ አይተናል በአይናችን right, we've seen it. So this is how they show the እንትን ግን ምን ውስጥ politically like Yossi did a good job at deciphering a political arena ውስጥና በህዝብ ደረጃ ደግሞ የምትዩ እንትን አለ እና there's no entity to join or to go and say okay you know what ይሄንን ነው የምደግፈው ይሄ ሰው or this entity ከዚህ መንግስት ጋር ተቃውሞም ሆነ ምናምን ሆኖም እንደዚህ ሲለኝ ተነስቼ ቆማለሁና I'll show my voice የሚባል ነገር የለም because where do you go, who's representing you? And I think the majority exists. I don't know if it's a majority, but there's definitely a large silent entity exists የሚያደርግ ምን pocket ውስጥ የማይገባና ታዝቦ ቁጭ ብሎ የሚያይ የተሻለ ነገር ሲመጣ ወይም like you said አንገቱን ደፍቶ ደግሞ አገር ውስጥ ያለ because አቅም የለውም because ምን ያደርጋል like Madi said ታክስን በመክፈልና አለመክፈል ቢዝነስ መክፈትና መዝጋትም እንትን ነው it is a stance አለች አይደለም ግን እኔ በማየው ሲቹዌሽን አሁን አዲስ አበባ ውስጥ for instance because that is the bubble that exists ሰው እንደውም ተንደርድሮ ቢዝነስ ሲሰራ ነው ማየው ነባሽ there is political ግፊት like አትሄድ እዛ ገንዘብን አትወርውር ድሮን ሊገዛበት ነው ብላ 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 የሚባለው ነገር አለ እኛ የምንሰማው on the political sphere ግን አገር ውስጥ ያለው ሰው አንገቱን ደፍቶ የሚሰራው ይሰራል ታክስ ክፈል ሲባልትን ጉቦ ክፈል እየከፈለ እየኖረ ነው ያለው it's just the reality እና they don't care about their country አይደለም ግን አማራጭ ምንድን ነው ይሄ ነገር ይሄ ወቅት እስከሚያልፍ ዝም ብዬ I'm just going to exist የሚል እንትን ነው እና that is a form of silence. It's not like we want it to be rebellion ቢፈጠራውና በአዲስ አበባ ቁጥር ብቻ ተነስቶ እንኳን ዘራፍ ይሄ ነገር አይሆንም ብሎ ግልብጥ ብሎ ይሄን ነገር ያቆማል የፈለገው ልጣ let me lose whatever የኔም ኮምፎርት የኔ ምናምን ይበላሽ እንጂ ምናምን ብሎ ግልብጥ ብሎ ሰው ቢወጣ እንደዚህ ነገሮች ይቀጥሉ ነበር like I truly believe it's a proximity issue with suffering. You know ራሽ ላይ ሲመጣ ነው ሰው ሁሉ እንትን የሚለው you know እዛ ጋር ያለው ነገር በጣም ያሳዝናል ብሎ ጭጭ የሚል ሰው በጣም ብዙ አለ because ምንድነው ማድረገው እኔ በምን አቅሜ እንደዚህ ደግሞ ካልኩ ያው እንደንትና ታሰራለሁ ወይ ይገደላለሁ ወይ ምናምን ብሎ ደግሞ ዝም የሚልም ሰው አለ ግን አማራጭ ስለሌለው ይመስለኛል እኔ ምንድነው አማራጭ ስላለሽ በዚህ ላይ ማዲ የምትጨምሪው since you started አይ አንቺም ደግሞ በጣም ጥሩ ሀሳቦችን አንስተሻል ይሄ ማን ነው የኔን ድምፅ ሪፕሬዘንት የሚያደርገው የሚለው ነገር የሚለው በጣም ትልቅ ፖይንት ይመስለኛል አይ ቲንክ ለዛም ነው አይደል በሃይማኖት ዙሪያ አትሊስት አይ ካን ፊት ሂር ብሎ ነው የወጣው አትሊስት this is my place ገብቶሻል ለተደረገብኝ ሁሉ መገፋት ለደረሰብኝ ሁሉ ነገር አትሊስት እዚህ ጋር ፊት አደርጋለሁ ምክንያቱም በየቦታው የሚነሱ ሙቭመንቶች እንትን አይደሉም ይሄ ዋይድ ኢነፍ አይደሉም የተለያዩ ግሩፖችን ለማካተት exactly እንደ ጠላት እርስ በርስ መተያየት ነው የተሰራልን በዚህ አመታቶች ውስጥ እነዛ ነገሮች የሚቀሩ መስሎት አሁን ይሄ ሳይለንት ማጆሪቲ ተብሎ ኢማጂን የሚደረገው ግሩፕ እነዛ ሊቀሩልኝ ነው ምን ያህል እኮ ይሄ ህዝብ ይሄ በዘር ተከፋፍሎ በዘር የሚባለው ነገር እንደው በጎሳን አይገስ በጎሳ የሚለው ይገልጸዋል ሞር አይደለ ሶ በትራይብ ተከፋፍሎ በጎሳ ተከፋፍሎ የሚሰራው ፖለቲካ
ምን ያህል እንደሰለቸውና ህዝቡ እንደማይፈልገው የምታውቂው እኮ ያ ሁሉ ኦ ብሎ የወጣውና የደገፈው የነበረው ኢትዮጵያ ስለተባለ ነበረ። ለሱ ፖለቲካ እሱ ለማኒፑሌሽን ተጠቀመበት እንጂ ያ በመምጣቱ ነበረ። ሶ ያ ግሩፕ ይሄኛው አይ ካን ፊት ሂር ምክንያቱም አትሊስት እኔ ዲሞግራፊ ነው የተማርኩትኝና አይ ኖ ኢትዮጵያን ዳይናሚክስ ፖፑሌሽን ዳይናሚክስ እና እውነተኛው ሳይለንት ማጆሪቲ የሚባለው እንደውም ሚክስ ድሬሱ ነው እንግዲህ ሬስ ትራይፑ ነው ከየቦታው የተውጣጣ ላይክ በአባቱ በኩል የሆነ ነገር ያለበት ምናምን ብዙ ህዝብ ብዙ የከተሜው ህዝብ በየቦታ ያለ እንዴ በጣም እኮ ኦሮሚያ ከተማዎች ተብለው እኮ ኦሮሚያ ዶሚኔት የማያደርግባቸው በጣም ብዙ ከተማዎች ነው የማውቀው። አንድ ወጥ የሆነ የኦሮሞ ተወላጅ ዶሚኔት የሚያደርግባቸው ሸዋ ኧረ አርሲ ምንም ሸዋ ሁሉ አለ አርሲ ሁሉ ልልልሽ እችላለሁኝ። ጅማ ሂጂ ማን ነው ማጆሪቲ በደንብ በቃ እንግዲህ በጣም ሰው ኢማጂን ሲያደርግ የኦሮሞ ከተማ ብሎ የሚያስባቸውን ቦታዎች ነው እየጠራሁልሽ ያለሁትኝ። ከተማዎች ከተማዎች that's the main point. That's it. So እነዚህ ቦታዎች ራሱ is like either ከሌላ አካባቢ መጣ ተብሎ ኢማጂን የሚደረገው መጤ የሚባል ነገር በአገራችን የለም ብዬ ነው እኔ ማምነው። ሲጀመር ማንም የማንም መጤ አይደለም አገሩ ነው። በአገሩ ላይ መጤ የለም። ይሄ የትራይፕ ጉዳይ ፈጠረብን እንጂ ሰው በአገሩ መጤ አይሆንም። እንደውም በዚፕ ኮድ ነው ካሁን በኋላ መለያየት ያለብን በቁጥሮች ለላንድ ምናምን በዛ ቀርቶ ወያኔ እኮ እንደዛ አልነበር እንደ የጀመረው ክልል 1 ክልል 2 ብሎ እንደዛ አይደል አስመስሎ ፋይናሊ በዘር መጥራት የጀመረው ክልሎች ቁጥሮቹን ትንሽ ኮምፕሌክስ ማድረግ ልክ ያ ኢቭን በጣም እኮ ሲያታልልማ እኮ ወያኔ the same way እኮ ነው የሄዱት እነዚህ ሰዎች። ግን ወያኔም እኮ ሲያታልል አዲስ አበባን እንኳን እኮ ክልል 14 ብሎ ይጠራ ነበረ። እርግጠኛ ነኝ ዮሲ ታስታውሳለህ ይሄን ፓርት ክልል 14 እየተባለ አድሬስ ይደረግ ነበር አዲስ አበባ which is totally ውሸት። ምክንያቱም ክልል አልነበረም አይደለ ክልል ተደርጋ አልተሰራችም አዲስ አበባ ታድጋለች የሚል ግን ሆፕ ነበረ። so the same way እነዛ ክልል 14 ነበረች ግን አፈረሱት ኤግዚስት አያደርግም ያ so anyways እነዚህ ማጭበርበሮች አድርገውም ቢሆን ህዝቡ ግን ደግፎ የዘር ፖለቲካውን ተቃውሞ ነበር የወጣው ማጆሪቲ። ምክንያቱም ማጆሪቲው የኢትዮጵያ ህዝብ ፊት አያደርግም እነሱ ፋብሪኬትድ ያደረጉት የፖለቲካ ሲስተም ውስጥ ማጆሪቲው ኢትዮጵያዊ ፊት ማድረግ አይችልም። ምክንያቱም ራሱን በዛ ወይ So you agree the majority የሚባለው is mixed Ethiopian intent that doesn't have a constitution. ግን ዝም አላለም ነው የኔ ዝም አላለም ነው ልዩነታችን እዚህ ጋር ነው። okay majority አለ ግን ሳይለንት ፖለቲካል እንትን የለውም ገበያ የለውም ሳይለንት ማጆሪቲ እናንተ ብላችሁ የምታስቡት ለኔ ደግሞ የትኛውም የፖለቲካ ኤንቲቲ ውስጥ ፊት የማያደርገው ግሩፕ ትልቅ ግሩፕ ነው። ኢደር ራሱን ዲፋይን ያደርግበት ጸዲ ያለችው ጋር እና አሁን እሷ እንትን ስትል ሪፒት ያደረኩት ጋር እኮ and ዮሲ ያለው ላይ እኮ honestly I understand what you're saying they're not so silent በብዙ አይነት መንገድም ራሳቸው እንትን ያላሉ ነው የምትዩ አይደለም። ግን what we're saying is በሌላ መልኩ ብታያቸው political voice ስለሌላቸው ተደፍነዋል ነው እኛም የምንለው like ገባሽ ምለው like ቦታ የለም representation ስለሌላቸው political voice የሌለው ምክንያት ደግሞ ማን ጋር ልወከል ማርኬት የላቸውም። የፖለቲካ ማርኬቱ እነሱን ኤክስክሉድ ያደረገ ነው። ይሄ የሳይለንት ማጆሪቲ ነገር እንግዲህ እንዳልኳችሁ በፖለቲካል ክላስ ደረጃ ሳይለንት ማጆሪቲ የሚባል ነገር የለም። ህዝብ ግን አለ። ኢትዮጵያ ውስጥ ያለው ህዝብ ተንቀሳቀስ ያለው በበቂ I think we can all agree ያለው መንግስት አምባገነን ነው ያለው መንግስት ኮምፒተንት አይደለም። ቴለር የተደረጉ ናቸው እና አብዛኛውን ህዝብ ኢንኮምፓስ ማድረግ የሚችሉ አይደሉም። so a lot of people are left out ወይም ከዛ ሙቭመንት ጋር አንድ ላይ ሊሄዱ የሚችሉበት ኮመን እንትን ግራውንዶች እየጠፉበት ሁኔታ ነው ያለው።
where ኦሮሞ በዛ በኩል ይጎትታል፣ አማራ በዚህ በኩል ይጎትታል፣ ትግራይ በዛ በኩል ይጎትታል። የተቀረው እንግዲህ አፋር፣ ሶማሌ፣ ደቡብ ውስጥ ያሉት ፖለቲካሊ ምንም የተደራጀ ነገር የላቸውም። ፖለቲካ የሚዘወረው ሜንሊ ካያችሁት ኢትዮጵያ ውስጥ አሁን ግብግብ ውስጥ ያለው 3 አካባቢ ላይ ያሉት የፖለቲካ ግሩፖች ናቸው። ሶ ፒፕል ስፔስ የላቸውም ፊትን የሚያደርጉበት የሚለው አንድ ነገር ነው። ሌላኛው ነገር ግን ምንድን ነው? ሰዎች እኮ የራሳቸውን ሙቭመንት እኮ መገንባት ይችላሉ። ማንም ሊከለክላቸው አይችልም አይደለ? they can build their own movement. The problem is there is such a thing called controlled opposition አሁን በኢትዮጵያ በምናየው that comes into play where አብዛኛውን በተለይ ከተማ ውስጥ ያለውን ህዝብ ጥያቄ አፍኖ የያዘ ጥያቄውን ይዞ ለዛ ጥያቄ የሚታገል የሚመስል ነገር ግን በአቅራቢያው እንኳን የማይገኝ አስመሳይ የሆነ ግሩፕ ደግሞ ሄጅሞኒክ ግሩፕ አለ። የዚህ ግሩፕ አንደኛው ስራ ምንድነው? ጥያቄዎቹን አፍኖ መያዝ፣ ህዝቡ የሚያነሳውን ጥያቄ እኔ የምታገልለት አቋም ነው ብሎ መያዝ፣ ከዛ ለነዛ ነገሮች አለመታገል። በዛም ግን አያበቃም። ሌሎች የፖለቲካ አደረጃጀት ወይም ማህበራዊ ኦርጋናይዜሽኖችን ቲንግስ ነገር እንዳይመሰረቱ ከስር ከስር እየሄደ የሚከረክም ነው። ቢካዝ ኦፍ ዳት እነዚህ አዳዲስ በተለይ አሁን ከተማ ውስጥ የምትፈልጋቸው ሙቭመንቶች ፊት ለፊት ወጥተው እንዲንቀሳቀሱ አይፈቅድም ስርዓቱ አጠቃላይ ማለት ነው። እነዚህን ጥያቄዎች የያዙት አካላቶች የሚባሉትን በጣም ወደ ራሱ አስጠግቶ አፍኖ ይዟቸዋል። which is clearly ኢዜማ የሚባለው የፖለቲካ ስብስብ ማለት ነው። purposely ህዝቡ ሞቢላይዝ እንዳይሆን የሚሰራ አካል ኢትዮጵያ ውስጥ አለ። ይሄ አካል ማን ነው? የነማ ስብስብ ነው? ዓላማና ግቡ መዳረሻ ብሎ ሲያስቀመጠው ነገር ምንድን ነው የሚለውን ነገር አይ ቲንክ በደንብ ማየት የሚያስፈልግ ይመስለኛል። because clearly the people have questions ጥያቄ አላቸው። ከመብት ጋር የተገናኘ ጥያቄ አላቸው። ከኢኮኖሚ ጋር የተገናኘ ጥያቄ አላቸው። ከማህበራዊ እና ፖለቲካዊ ጉዳዮች ጥያቄዎች አሏቸው። ለምንድን ነው ሰብሰብ ብለው እነዚህን ጥያቄዎቻቸውን ወደፊት ማምጣትና ለጥያቄያቸው መልስ ማግኘት ያልቻሉት? ፐርፐዝሊ ዲስፋንክሽን እንዲሆኑ ተደርገዋል ማለት ነው። ሲቪክ ዲዩቲያቸውን እንዲወጡ አይፈቀድላቸውም። ሲቪክ ዲዩቲያቸውን እንዲወጡ አቅጣጫ ሊያስቀምጡ የሚችሉ የፖለቲካ ኦርጋናይዜሽን ማህበራት እንዲደራጁ አይፈቀድም። if we're going to consider እነዚህ እኮ ሳይለንት ማጆሪቲ ነው I don't think የሚያስኬደን አይመስለኝም። purposely ታፍኖ የተያዘ ህዝብ ነው። but clearly they're loud and አገዛዙ በደንብ ይሰማቸዋል። የሚያደርጉትን ነገር በየቀኑ ይከታተላል and barricade እንዳያልፉ ግድቦችን እየሰራ ነው ያለው ማለት ነው። ይሄ የሚሰራቸው ግድብ ምን ያህል ጊዜ ያቆዩታል? how wide and how tall it is አብረን የምናየው ነው የሚሆነው። at some point overflow ያደርጋል። it's human nature I think politically historically እንደዚህ አይነት ነገሮች always እኮ ገንፍለው ይወጣሉ አይደል? I mean I've not seen እንግዲህ አስተካክሉኝ wrong ከሆንኩ any government entity ገድቦ ያሸነፈው የህዝብ ድምጽ የለም። I've never seen ፖለቲካል ክላሱ አሁን እያለ ያለው ምንድን ነው? ይሄ ነገር ኦቨርፍሎ እንደሚያደርግ ያውቀዋል። ያሳሰበው ነገር ራሱን አደራጅቶ ይሄንን ህዝብ ሞቢላይዝ ማድረጉ ሳይሆን ኦቨርፍሎ ሲያደርግ ሀገር ትፈርሳለች፣ እንዴት አድርገን ማኔጅ እናድርገው ብሎ ጭራሽ ግድግዳውን የማተለቅና የማስፋት አይነት ስራ ውስጥ የገባበት ሁኔታ which never works I know it never works and that's why አሁን ሁላችንም ዲስከስ አገር ማፍረስ ላይ አስተዋጽኦ እያደረገ ነው ያለው ያንን በማድረጉ definitely it's እንዴት ነው አንድ ነገር እድሜ ያራዘምሽ ገዳዩን እድሜ ያራዘምሽ yes የሚገነፍለው ሞር ብዙን ይዞ የሚጠፋ አይነት ነገር እንዲደርስ like ለዛ ነው አሁን ነው ካሰብሽው ቅድም እንዳላችሁ there's no political avenue ለህዝቡ ድምጹን የሚያሰማበት እንዳልነው the only things የቀሩታው ምንድናቸው? የሃይማኖታዊ አይደለ ስር የያዙ ነገሮች ኦርቶዶክስን፣ ሙስሊምን፣ እስላምን ተመልከቱ regardless ፕሮቴስታንትን ብታዩ ህዝቡ የሚጎርፍበት አንድ የሚያረጉት ያሉት የቀሩ ቅርጾቹ እነኚህ ናቸው። ለዚህም ነው አሁን ሁሉንም ብትንትኑን ተወጥቶ ፖለቲካሊ ህዝቡ
እንዳይተማመን ሄዶ ማንነቱን ገልጾ ጥያቄ እንዲመጣ በፍጹም አይፈለግም። ምክንያቱም እውነቱ ሁሉም የመረረው ብዙ የያዘው ሰቆቃ አለ። እሱ ድምፅ እንዲሆን አይፈለግም። ምክንያቱም የሚሰሩት የውሸት ፍሳድ ድሪም ላላ ወርልድ ነው ምለው እንዳልሹ ጨረቃ ማድዬ ለህዝቡ ታች ላለው ለሚጎዳው ጠብ እያረገለት አይደለም። የተወሰነ ኤሊትስ ኦር ለመንግስቱም ደጋፊ ሆንሽ በራስሽም አይንሽን ጨፍነሽ መንግስቱ የሚሰራው ምንም አያገባኝም የሚሰራው ኃጢአት ለራሴ ግሪድ ይሰራሉ ካልሽ ሁሉም ይስተካከልልሻል። ቢካዝ ፓርት ኦፍ የገቨርንመንቱን ነገሮች እየረዳሽ ነው ያለሽ በብርሽ ፕላስ ጠያቂ አይደለሽም። ስለ ሰው መብት ስለ ሀገር የምን ሆነች ብለሽ ጠያቂ ካልሆንሽ ይሳካልሻል። ግን የሃይማኖታዊ ነገሮችን ለማፍረስ ሁላ የሚጣጣሩት አሁን ይሄን ሁላ የሚሰራው ሴራ ለምንድን ነው? የቀሩት ነገሮች ከመንግስትን የሚያስፈሩት ነገሮች ምንድን ነው? ህዝብን አንዴ ሞቢላይዝ የሚያደርግ ዘርን ሳይለይ ምንን ሳይል የሚሰበስብ የቀሩትን ነገሮች ማጥፋት አለባቸው። that's why it's so hardcore ሆኖ በጣም ሃርድኮር ኢንቴንሽናሊ ኦርቶዶክስን የሙስሊሙን ውስጥ ተሰርቷል። ምክንያቱም ካሰብሽው እኛም ራሳችን መማር ያለብን እና መቀየር ያለብን የምለው ምንድን ነው? ሂስቶሪካሊ ሚስቴኮችን ስንሰራ ይኖር ነው ምንድን ነው አንቺ ላይ ካልደረሰብሽ ብቻ ኃጢአቱ ግፉ ለሚቀጥለው ለሌላው ህዝብ ብለሽ ድምፅ መሆን አለመቻል ይሄንን ያለንን ማንነት እያጠፋው ነው ያለው። Tsedi, the problem to me is there is no avenue to do that. First of all, that's human nature. Like አንቺ እስከምትደቂ ማለት like ታዝኛለሽ አቅም ቢኖርሽ if you have the power or ምናምን to do so, or you might make a comment. Good, if that comment ዛጋ happen የሚያደርገውን ነገር ለአንቺ ጉዳት የሚፈጥር ከሆነ you might just say it along your intent. You might give money but not make it a public statement. Whatever it is, no ምልሽ this is a human nature situation. The problem with us is there is no avenue to express intent outside of your own boundaries because there's a system that's been yetafattara like around you that has barred you from even having citizenship level issues. Definitely religion is one of those things. Religion is cross ethnic intent የሆነ issue እና እንትን ስለሆነ ነው ሰው በዚህ ላይ አስተያየት ሰጣለው ብሎ እንትን ማለት የሚችለው። for instance የጉራጌ ህዝብ ስለ ጉራጌ ብቻ እንዲያወራ፣ የአማራ ስለ አማራ ብቻ እንዲያወራ፣ የትግራይ ብቻ እንዲያወራ ተደርጎ 30+ years አሁን የቆየ እንትን ነው ገባሽ ምለው it's on purpose by the way because it's powerful. እኔ የትግራይ ተወላጆች ሆኜ ስለ አማራ ጉዳት ወጥቼ ባወራ it will be powerful. የኔ ድምጽ more powerful ይሆናል especially በውጭ ዓለም ላይ ያለና መስበር የምንችለው ማዲ yes ይባላል ገባሽ ሶሻል ሚዲያ ስትወጭም እኮ አታክ ትደረጊያለሽ። ትክክል ግን ይወልሽ እኔ አሁን ለጉራጌ ድምጽ ልሁን ብል ማነሽ አንቺ የሚለኝ ሰው ይመጣል። So these are the kind of constraints plus the systematic constraint ማለት like አንቺ as a ምናምን ለኔ አታውሪልኝም። even አሁን ባለው ፖለቲካ ውስጥ አሁን በአማራ እንትን አማራ ያልሆነ እንደዚህ ሊያረጋኝ አይችልም ሊያወራልኝ አይችልም የሚልም እንትን አለ because of the way the እንትን is because of the system itself. How do you have representation? በጦርነቱ ጊዜ ኢትዮጵያ ተነካች ሲል ኢትዮጵያ ወጣ because ያንቺ ነው because አንቺን ያካትትሻል እዚህ እንትን ውስጥ you have a voice as ኢትዮጵያ አትደፈርብኝ ኢንተርናሽናል ኢንተርፌረንስ እየመጣብን ነው እንደዚህ እያደረጉ ነው ሲባል እንደ አገር ነው ሰው ኢትዮጵያ ብሎ እንጂ እንደ ክልል or እንደ ዘሩ አይደለም ያኔ እንትን ያለው። unfortunate situation ያው ብዙ አሻጥር ነበረው ብዙ ፕሮፓጋንዳው ራሱ ኢትዮጵያ ለሚለው ሰው ዝብን ብሎ እንዲጠፋ የሚያደርገው ነገር ተደረገበት ተደረገብን ማለት ይቻላል ግን the whole point is that's why ግልብጥ ብሎ እንትን ሌላው ደግሞ አንደርስታንድ እንድታደርጉ የምፈልገው ምን መሰለሽ በእኛ የፖለቲካ እንትን ላይ ስታይ አትሊስት የሪሰንት እንትኖችን ይሄ አድቮኬሲ ላይ መንጫጫቱ ላይ ፖለቲካሊ ቮካል መሆኑ ላይ ምናምን ስታይ ምንድነው የሚታየው የሚናገሩ ሰዎች ወይም ወደፊት በቃ ልታይ የሚሉት ወይም ደግሞ የሚታገሉ የሚባሉት ሰዎች ናቸው አይደል ስልጣን እየያዙ የመጡት። አሁን ለሰው አድቮኬሲ ልስራ ብለሽ ጀኑዊንሊ ህዝቤ ተጎዳ ብለሽ የኔ ህዝብ ብለሽ ሁሉንም የኢትዮጵያን ህዝብ ተነስተሽ ነው የጌዲዮ እንዴ ሁሌ እናንተ እንደውም የማዕዶት ሰዎች እስከትሉ ድረስ እኔ የኮሬ ህዝብ ስለያኔ ታስታውሳላችሁ ራይት
ምንም ተወልጄም አላቅም አይደለም ላይክ ፐርሰናሊ እንኳን የምታውቂው ሰው ላይኖር ይችላል የኢትዮጵያ ህዝብ የኔ ህዝብ ብለሽ ነው የምትነሹና ተነስተሽ ልናገር ስትይ ፑሽ የሚያደርጉሽ ሪዝን አይ ቲንክ ብዙ ጊዜ እንደዚህ ተናግሮ ስልጣን ላይ ይመጣል ሰው ሶ ተናግሮ የኔ ተናጋሪ ሆና ወደ ስልጣን እሱ ፓርት ያስቀኛል አድቮኬሲንና ፖለቲካል እንትንን ፓወርን ነጣጥሎ ማየት ይገባል እኔ ድምጽ መሆን ለማንም ማንነቴ ኩዌስችን መደረግ የለበትም ለኦሮሞ ህዝብ አይ ሪሜምበር እኔ 2016 ለኦሮሞ was it 2013 or 16 ለኦሮ 13 የሬቻ ምናምኑ ጊዜ ያ ሶ በምንልበት ሰዓት ላይ ኦሮሞ አይደለሁም እንግዲህ I remember somebody even ምን አገባሽ አንቺ ሁሉ ብሎ ሲናገረኝ አስታውሳለሁኝ so ያኔ ብዙ ነገሮች ሆነዋል አይደለ ላይክ እነዚህ ነገሮች ሲሆኑ የኔ ህዝብ ነው ብለሽ ድምጽ ሆነሽ መውጣት that's just advocacy እንጂ ፓወር ግራፕም አይደለም ምንም አያገናኘውም እኔ ድምጽ ሆኜ አማራ ሪጅን እንዴ ድሮን አታክ እየተደረገ ነው ብዬ እድሉ ካለኝ ኢሮፕ ነው ምኖረው ኢሮፒያን ዩኒየን ሄጄ ያንን ኬዝ ፕሬዘንት ማድረጌ እንዴት ሆኖ ነው የአማራ ትግልን መንጠቅ ጋራ የሚገናኘው እንዴት ሆኖ ነው እኔ የትግራይ ህዝብ ተራበ ብዬ ዩኤን ሄጄ ብጮ ኦር ደግሞ somewhere አሁን እንግዲህ ሰሞኑን ደግሞ ሽልማት ሸልመውታል በሚያሳፍር ሁኔታ እንዴት አደርጋላችሁ የትግራይ ህዝብና የአማራ ህዝብ እየተራበ ነው ሊትራሊ ላይክ ፋሚን አለ ብዬ ብጮ እንዴት ነው የህዝብ ድምጽ ምነጥቀው ጭራሽ ለህዝቤ ድምጽ ሆንኩኝ እንጂ so ይሄንን አይ ቲንክ አድቮኬሲውም ላይ እኛ ገና ትንሽ ነን መሰለኝ አይ ቲንክ ብዙ ምናቃቸው የተረዳናቸው ነገሮች የሉም በሂደት ነው እኛም የተማርነው አይደለ እንዴት ነው የሚሰራው የቱ ጋር ነው መነገር ያለበት ምናምን ጊዜ ሳያጠፉ ሲስተማቲክ በሆነ ወይ እንዴት ነው አድቮኬሲን በደንብ ጠንካራ አድርጎ ማውጣት የሚለውን ነገር ከልምምድ ነው እየገባን የመጣው ራይት so እሱን ነገር ሌላ አድቮኬሲ ምንድነው የሚል ሌላ አድቮኬሲ ያስፈልገዋል እና ያኔ ሜቢ ክሊር ሲሆን mainly here's the thing አይደለ በተደጋጋሚ ይላሉ አሁን ከሶሻል ሚዲያ ላይ በመናረገው አድቮኬሲ ላይ usually we do engage ከአማራ ናሽናሊስት ልጆች ጋር እና ብዙውን ጊዜ ሲናገሩ ነው የምሰማቸው which I also agree አድቮኬሲ ማገዝ ትችላላችሁ ነገር ግን ከዛ ባለፈ ትግሉን አቅጣጫውን እንምራ ወደሚል ነገር ውስጥ መግባት የለባችሁም የሚል ነገር ሁሌ ደጋግመው ይናገራሉ so አሁን ስፔሻሊ በሶሻል ሚዲያ ላይ ያለው አድቮኬሲ ሜንሊ ስፔሻሊ as far as አማራ የሚሰራው በአማራ ናሽናሊስቶች ነው አይደለ ምንድነው ይሲ አሁን አድቮኬሲ መስራት አንድ ነገር ነው and then when you start talking about Ethiopia በዛ አድቮኬሲ ውስጥ ገብተሽ ማለት ነው ለአማራ ህዝብ አድቮኬት እያደረግሽ you say certain things about የፖለቲካ ምህዳሩ እንዴት መለወጥ እንዳለበት ይሄ ትግል የት መድረስ አለበት የሚለውን ነገር you say certain things which they disagree with they will tell you like our fight is not to save Ethiopia our fight our primary they don't have obligation to save Ethiopia either ሁልጊዜ it's underneath there ምንድን ነው so የዚህ ትግል አሁን የተደረገ ያለው ትግል መጨረሻ ምንድን ነው so if you say የዘር ፖለቲካን አቁመን የተለየ አይነት የፖለቲካ ስትራክቸር እንገነባለን things like that ስትይ you're telling እንግዲህ ይህን ሙቭመንት እየታገልን ነው የሚሉት እንግዲህ ናሽናሊስት ሙቭመንት ውስጥ ያሉት የአማራ ልጆች እንዴ ትፈርሳላችሁ እያልሽን ነው የሚሉሽ የትግሉ መዳረሻ ምንድነው መጨረሻው ወደ እንደዚህ አይነት ነገር የሚሄድ ነው እና ሌሎች አካባቢዎች ላይ ሳመልታኒየስሊ ለምንድን ነው ህዝቡ የማይነሳው የሚለው ነገር ነው አሁን ጥያቄ ያለኝ it's okay የአማራ ናሽናሊስት ሙቭመንቱ እንደ አማራ ህዝብ እንደ ህዝብ የሚያደርገው ትግል and all that ራሱን የቻለ አንድ ትግል ነው but ጥያቄ ያለው አማራ ህዝብ ጋር ነው ወይ ነው አዲስ አበባ ውስጥ ጥያቄ የለም የአዲስ አበባ ህዝብ ምንድን ነው አላማው እንዴት ነው Eyosi የምንጨምርልህ መሰለህ you're right about these things there's a lot of contradiction እና ጥያቄም አለ what's your real motive ምናምን የሚል አለ from different voices whatever and I have a hard time understanding ማን ነው የህዝቡን actual ምኞትና like እንትን የእውነት like represent የሚያደርገውና how do you measure that ሁሌ የምጠይቀው ጥያቄ like
what level, what percentage of the population of this region or that, or these people or manaman are you truly representing when you intend, when you come out and say, hey, no, የዚህ ህዝብ ፍላጎት or እንትን መብቴ ይከበርልኝ ይሄ ነው ብሎ like clear የሆነ picture የለም from any direction ነው የምለው, because you're not really a true representation of everybody በአንድ ነገር. ሁለተኛ ግን going back to our main agenda, which is this unrepresented majority እንበላቸው, ሳይለንቱን ድሮፕ አረግ ነው ማዲ ደስ እንዲላት unrepresented majority ብንላቸው, or what is known as silent below categorize የሚደረጉት እንትን, to me it's a silenced majority. Okay, let's just put it like not that. silent, but the silenced It's silenced. majority. They're silent because they're silenced, but it's okay. Lanchi bicha lemasmamat yal gabash, we're diplomats here. We'll just go with silenced. Right. Because mindino like mindino እንትን የሚለኝ, who is what do I stand for, who's representing me ምናምን የሚለው አብዛኛው ያለው ምክንያት ራሱ አሁን like there's በሚሊዮን የሚቆጠር አማራ አለ አዲስ አበባ ውስጥ አይደለም? የአዲስ አበባ ተወልዶ ያደገ እስከ አያት ድረስ. Okay, and then there's others. አራት ትውልድ መጥራት እንችላለን. Yes. There's others አይደለም? like በእንትን አሁን በጉራጌም አለ እንትንም አለ። አሁን እኔ my grandmother was born ሸዋ ውስጥ አዲስ አበባ ውስጥ እንደዛ የቀጠለ ነው። ገባሽ? ስለዚህ ግን ምንድነው ዘር ምናምን ስትይ እንትን ትያለሽ። ግን አሁን ጉራጌ አገር ውስጥ ገብተን አላውቅም ምናምን አላውቅም፣ ግን በዘር በግድ እንትን ከተባልሽ like okay ብለሽ እንትን ትያለሽ አይደለም? like there's so many different intents for everybody that you're like የኔ እሺ ሰው አዲስ አበባ ብሎ ዘር አለ? like are we going to create a demographic these people are not represented አይደለም? ግን ስነ ልቦናችን ግን አንድ ነው። የየአይነቱ እንትን ድብልቅልቅ ብትሆኝም አንዱ ሙሉ በእናት ባባትም እስከና አያት ምናምን አማራ ወይ በእናት ባባት እስከ ምናምኑ ኦሮሞ ሊሆን ይችላል, whatever the case may be, or ትግሬ or whatever, but እዛ ውስጥ ያለ እንትን አስተሳሰቡና የሚፈልገው እንትን የኢትዮጵያ ሀገር የዚች ሀገር አመለካከቱ አንድ አይነት ሊሆን ይችላል, because it's based on policy and principle and these kind of ideologies like human politics የሆነ እንትን ናት በዚህ እንትን ስለሆንሽ ምናምን። ለአንዳንዱ ግን ኢቨን አሁን ቅድም አንቺ እንዳነሳሹ ጅማ ውስጥና ምናምን like in cities, the city thinking or the kind of people that live in urban dwelling እንትኖች, whether by profession, education level, what kind of work they do, their relationship with society at large, አስተሳሰባቸው ከአዲስ አበባ ከከተሜ አስተሳሰብ ጋር የተያያዘ እና similar ይሆናል ማለት ነው። even the people that go live there. and then ደግሞ ወደ ዳር የተገፋ ደግሞ አለ በየክልል ውስጥ በየእንትኑና they don't have the proximity of understanding of this. እዚህ ግን ያለው ፕላስ ጥቃቱም happen የሚያደርገው አብዛኛው ግፍ የሚፈጸመው እንደነዚህ አይነት ሰዎች ላይ ነው። ናት ከተማ ውስጥ መጥቶ አይደለም አማራን ፈልጎ ቦምብ የሚያደርገው። good luck, how are you going to find who's who? ለነገሩ ገባሽ? ይሄ ሰፈር እንትን ነው። you can destroy historic sites and stuff like attack ለማድረግ psychologically or ምናምን ግን or ሳይን እየቀየርሽ ሌላ አዲስ ስም እየለጠፍሽ ምናምን ያው ሰውን እንትን ለመረበሽ እና እንትን ለማድረግ የሰው ስም እየቀየርሽ ፋብሪኬት ወይም ሰንደቅ ዓላማ እንትን እያልሽ ናሽናል አንተም እያዘፈንሽ these are the things we've seen. but this is how ሰው እንዴ ብሎ እንትን maybe ደሙ ፈልቶ ወጣ የሚለው በዚህ ነገር ነው። ገባሽ? ግን how do you really identify those other people? And now, really, do we have a percentage or a number, like population size of these kind of people? Mindanacho, way simple and katemeochur and allowed this many people blend out of how do you represent? Everything is a child, right? This problem, right? Ahun, just the thing that you just mentioned. Never had census. We don't of course, we don't even know. Salaman demanawra. How do you measure? We're trying to land a plane at pitch dark. Yeah. No lights. With no lights, no navigation, no intent. ብቻ ማብር እየበረርን ያለ ነው እና አንድ ቀን ታርፋለች ብሎ ሰው እየጠበቀ ነው እንጂ like we just hope we don't run out of fuel until we find the tracks. How does a government function without knowing the number of its population? Yeah. You know what you remind me of, Eyosi? ቅድም ላነሳው ነበር እንትን
የሆነ ቦታ ላይ we were doing research about the census stuff when the last time የተደረገው another process like since መንግስቱ ኃይለማርያም every ምናምን year ሲደረግ በነበረው እንትን ላይ እና መጀመሪያ ላይ ነበረ after like the first or second Madi you might remember I think it's the second census that since TPLF EPRDF ምናምን ተመስርቶ ከገቡ በኋላ I think ሁለተኛው ላይ ነው in the ወረቀት like ይሄ choice እንትን ላይ ምትሞዩ እንትን ላይ ዜግነት ብሔር ምናምን እንትን ላይ ኢትዮጵያ ምትል ነበረች እና አንድ ቦታ ላይ አጠፉት ሰከንድ ላይ ጠፋ መጀመሪያው ላይ ነበር ኢቭን ቋንቋ ሰከንድ ላንጉጅ ነበር ፈርስት እና ሰከንድ ብሎ ላንጉጅ ትጽፋለህ because they wanted to identify and this was the kind of like intent they were doing so they got rid of the language at least criteria. On the second level የሚነገረው ሚለውን they got rid of the language category eventually ግን መጀመሪያ ያጠፋት ምንድነው ኢትዮጵያ የምትባለዋን category because when it was there whoever people picked it everybody a lot of people majority and people would be like okay Ethiopian because they don't know አንዳንዶቹ like I'm just gonna pick this where do I fit የሚለው where do I fit የሚለውን ሁሉም ሰው question የሚያደርገው አለ እናቴን ልጥል ነው አባቴን አያቴን ልጥል ነው ይችኛዋን አያቴን majority የሚባለው እነሱ ናቸው እና exactly why they don't know how to vote or how to voice their intent this is why hence the የትኛውን ጣቴን ልቁረጠው እንደማለት እኮ ነው I pick this one I don't want this አንዳንዱ ደግሞ ዝም ይላል ይሄኛውን ዘር የሚክድም አለ like ወደ አንዱ ተገፍቶ ባዶም ያደርግም አለ እንደኔ አባት well you know it's a sad reality ግን ዋናው ነገር ምንድነው like ዋናው ነገር ምንድነው like when ኢትዮጵያ የምትባለው አገር ስትመሰረት ሁሉም በየኤትኒክ እንትኑ በየራሱ ታሪክ whatever culture ሁሉም ካለበት እንትን የሚበጀን ይሄ ነው እና ሁሉ ጊዜ ከሁሉም መጽሐፍ ላይ ሆነ ከሰው አፍ የምንሰማው ነገር ተዋልደናል ምናምን የሚባለው ነገር and even in history books that was a strategy and a process a cultural የሰውን የማያያዝ bond የማድረግ intertwine የማድረግ እና ሰላም የመፍጠር እንትን that was part of our people collectively ማለት ነው not just አንዱን እኮ በግድ አይደለም ወስደሽ እንትን ሳይሆን ይሄኛውና ይሄኛው ስለተጋባው ከሌና ከሌ እንትን I read recently that Tsedi Yohannes was married to an Afari princess I don't know if this is true I read it somewhere እና አሁን እንደዚህ አይነት ነገር ነበረ በሁሉም አጼዎቹ ጊዜ እንግዲህ ከሌ ከእንትና ጋር በየእንትኖቹ mixed እንትን የሚደረግ first of all if you look at European monarchical history የፍሬንች እና የምናምን ዮሐንስ is mix ምን ሩቅ ያስኬድሻል ምን ጣይቱ ጋር አስኬድሽ no here's what I'm saying no እኔ ስለ ባለቤታቸው ነው የምለው ይሄኛው ከዚህኛው እንትን ብሎ ይሄ ህዝብ ከዚህ ህዝብ ጋር እንትን እንዲኖረው this is a practice that's not just Ethiopian by nature it's a historical human monarchy specifically yes every monarchies would do this because how do you have የእውነት bloodlineaችን ታይ ሲደረግ peace እንመሰርታለን ይሄኛውን ሊገድል እንትን አይደለም because የልጄ that's how they make peace አይደል that's a civilization structure this is Europe ውስጥ ምናምን በየቦታው የምታዩ ነገርና like almost like peace አጼ ቴዎድሮስ የንጉስ ሚካኤል ልጅ ያገቡበት ምክንያት ምናምን native Indians now if you know the story of Jamestown መጀመሪያ Europeans ሲመጡ ቨርጂኒያ ውስጥ that's what they did the native the chief the chief እንትን ፖካሃንተስም ስቶሪ ምናምን ከሰማችሁ ልጅቷን ከነሱ ጋር ማጋባት was how they were trying to form peace አብረን እንደዚህ ከሆንን አንጋደልም በሚል አይነት እንትን ምኒልክና ዮሐንስ ያልተስማሙበት ጊዜ ነበረ ወይ ዮሐንስ ንጉሰ ነገስት እስከሆኑበት ጊዜ ሰዓት ድረስ ማለት ነው ከአጼ ተክለ ጊዮርጊስ ካረፉ በኋላ so you know how they squashed it የሚኒሊክ ልጅ በኋላም ንግስት የሆነችው ንግስት ዘውዲቱ የመጀመሪያ ዘውዲቱ ዮሐንስ ልጅ የአርአያ ስላሴ ማለት ነው እንትን አላለም እሱም ሞተ እሷም ያው I think በ18 ዓመቱ or something ነው መሰለኝ ያረፈው ወዲያው ነው የሞተው አጋብተዋቸው so አጼ ሚኒሊክ ከሞቱ በኋላ እሷም ንግስተ እንዴት ነው የሚሆነው ንግስተ ነገስት ዘውዲቱ ዘውዲቱ ሆና ነበር እና ያ ይሄ ማጋባት እንትን ማለት ቴጌ መነንም እንደዛው ናቸው አይደለ ከኃይለ ሥላሴ በፊት ሌሎች ባል ነበሯት ሌሎች ልጆች ነበሯት and all that so ይሄ
ከላይ ያለው አውቶክራቱ እንትን ሊል ይችላል። ከታች ስፔሻሊ አይ ቲንክ ዱሪንግ ሚኒሊክ ታይም አንደኛው ሜካኒዝም ምንድነው ዌር ድሃ የሰፈረበት ሄዶ ይስፈር ከወደደው ይጋባ ምናምን ይኑር የሚለው ለየት ያለ የፖለቲካል እንትን ነበረ። ዌር ኮምፕሊትሊ የሆነ ሄጂሞኒክ የሆኑ ትራይባል ላንዶችን ራሱ ነው ኢንክሉድ በማድረግ ኢንክሉሲቭ ውስጥ ያ ኢንኮርፖሬት ከተደረጉም በኋላ እነዚ ኢንኮርፖሬት የተደረጉት እዛው ባሉበት እንዲኖሩ ብቻ ሳይሆን በቃ የሀገሩ ግዛት እስከሆነ ድረስ የፈለጉት ቦታ ሄደው እንዲኖሩ ሀብት እንዲያፈሩ ምናምን የሚለው አይነት ነገር ኦፍኮርስ ያው ከአቅም ጋር ተገናኝቶ የሚመጡ ነገሮች ያላ ነገሮች ይኖራሉ። ግን ድሃ በሰፈረበት ሄዶ ይኑር የሚል አዋጅ ታውጆ ነበር። and yeah did create a lot of mix and match and አንዳንድ ሰዎች ከሁለት ቤተሰብ የሚመጣል ከ5 ከ6 የሚመጣል በዘር መከፋፈሉ ምናምን የሰለቸው ህዝብ ላይ መተው ኢትዮጵያ ብለው ያደረጉትና ያሸነፉበት ምክንያት ለሰርቫይቫል ነበረ፣ አክሰፕታንሲ ለማግኘት እና ስር ለመስደድ ነበረ። የዛ ሰዓት ግን ቅድም አንስተሃል በብርሃኑ ነጋ የሚመራው በለው በእነ አንዳርጋቸው ጽጌ የሚመራው በለው በማናቸው የሚመራው ይሄ አንድነት ኃይል ብሎ ያለው ሙሉ ድጋፍ ትልቅ በቃ ፖለቲካል ሶሳይድ በተለይ ለማጆሪቲው ላይ ያደረጉ ግሩፖች እነሱ ናቸው። ለዚህ ሁሉ ቀውስ አስተዋጽኦ ያደረጉ እነሱ ናቸው ብዬ ነው ማስበው ነኝ። ምክንያቱም ይሄንን ሰውዬ አንግሰውት እግሩንም እጁንም በቃ ስር ሰዶ እንዲቀመጥ ያደረጉት እነሱ በቆፈሩለት ላይ ዙፋኑን ተክሎ ነው። ቦታን ያሳጡት ማጆሪቲ ብለን አሁን እኛ የምናስበውን ወይም ደግሞ ፖለቲካል እንትን የለውም ሪፕሬዘንቴሽን የለውም ብለን ምንልለት ህዝብ ወይም ምንለው እኛ ራሳችንም ማለት ነው እንዳለ ፖለቲካው ሰርቫይቭ እንዳያደርግ እንደውም ትንሽ እንትን የነበረውን ሪቫይቫል የነበረውን በዛ ሰዓት ላይ እነሱ ተለይተው ራሳቸው እንዴት ነው አንቺ ስቲል ፎርሙን ሳይቀይር ይሄን አይደንቲቲ ፖለቲክስን የመጣን አካል ኖ ለውጥ ያመጣል ብለሽ መደገፍ ሲጀምር እኮ አትገናኝም በአቋም ራሱ አይደለ እንደሚሉት እነሱ የአይደንቲቲ ፖለቲክስ ተቃዋሚ ከሆኑ ሰፖርት ሊያደርጉት አልነበረም የሚገባ የነበረው ፒውርሊ ተቃዋሚ ሆነው ነበረ መቆም የነበረባቸው እንጂ አይደንቲቲ ፖለቲክስ ይዞ የመጣን ሰውዬ አይ እናግዛለን መንግስት ለውጡን የሚያመጣው ኢትዮጵያን የሚያሻግረው ይሄ ነው ብሎ ነው አይደለ ዶክተር ብርሃኑ የሚባለው ሰውዬ ሲናገር የነበረው ወዴት ነው የሚያሻግረው ኢትዮጵያን ከምንድን ወደ ምንድን ነው የምንሻገረው ክሊር ፖሊሲ እንኳን የሌለው የፖለቲካ ኢንቲቲን ያሻግራል ኢትዮጵያን ብለሽ በድፍረት መናገር ያ ደግሞ የኢትዮጵያ ህዝብ የሰጠው ቦታ ነበር አይደል ልደቱ እስኪሰደብ ድረስ ልደቱ ከፖለቲካ እንትን ውስጥ ሁሉ እስኪወጣ ድረስ ይሄኛውን ሰውዬ አንግሶ የኢትዮጵያ ህዝብ ብርሃኑ ነጋ ተብሎ የሚባልለት የነበረ ያንን ማኒፑሌሽን ተጠቅሞ ተቀባይነቱን ተጠቅሞ አብይን ነው ፌመስ ያደረገው አብይን የአንድነት ኃይሉ አክሰፕት አድርጎት እዚህ ቦታ እንዲያደርሰው ያደረገው ያኔ የአንድነት ኃይሉን ሪፕሬዘንት እናደርጋለን የሚሉ ትልልቅ ፊገሮች ናቸው ጭራሽ ቦታ ሰጥተውት ድምጽ ያሳጡን ድምጻችንን የነጠቁን ድምጻችንን ገደል ያስገቡብን ያኔ ግን የእውነት ተቃዋሚ ሆነው ቆመው ቢሆን ኖሮ ዛሬ የሚሆነው ነገር አይሆንም ነበር እና ሰልፍ ኢንተረስት ነው it's not about ስለህዝቡ or ስለ ፖለቲካ ዓላማ ስለሌላቸው it's always about self interest you have to understand also እንደዚህ አይነት ሰዎች by choiceም or ተታለውም ገቡ whatever the case maybe it's too late አይደለ ህዝቡ ካም በኋላ never አያምናቸው even if they do anything justify የሚያደርግ ነገሮችን እንስራ ቢሉ so ለዚህ ነው አዲስ ነገር ካልመጣ these people will never change. Let's do a wrap up about this whole not so silent but very silenced majority, but we don't know if it's a majority because we really don't have a demographic number because there hasn't been a census, but you know የሚለውን topic የለፈለፍ ነው በሱ ዙሪያ like a wrap up statement ሁላችሁ ማድርጉና then እንቀጥል የራሳችንን እንትና ጸዲ እስኪ አንቺ ጀምሪ ታዝበሽ ቁጭ ብለሽ ኮስተር ብለሽ እያየሽን ስለሆነ no እየሰማችሁ ነው እንጂ እሱማ ሁሉንም the only thing I can say really is መጀመሪያ ላይ እንደተናገርኩት ሳይለንት ማጆሪቲ ያልነው ነገር halfway ሁለታችንም መሀል ላይ መተናል ማለት ይችላል almost አይደለ ሳይለንት ማጆሪቲው መንገድ ስለሌለው እንጂ really avenue መንገድ politically interested ሆኖ አይደለም ወይም disengaged ሆኖ አይደለም it's because
መንገዱ ስለሌለው አንድ ሁለተኛ ደግሞ የገቨርንመንቱ ታይፕ እዘን አውቶሪቲያን የሆነ ህዝቡን ጸጥ የሚያሰኝ ፖለቲካሊ I joke about this because አሁን ለምሳሌ ካድሬዎቹ I give you example ሁልጊዜ የሚሉት ነገር እናንተ ዳያስፖራዎች ናችሁ ምናምን እንደዚህ የምትጮሁት እንጂ ኢትዮጵያ ያለው ህዝብ አርፎ ይኖራል ሲሉ I laugh at that statement because አፍማ ጠንከር ብሎ ወጣማ የት ነው መጨረሻው ገብቶሻል ስለዚህ አዝፍ ሀገራችን ዲሞክራሲ ያላት ሀገር ተደርጎ እዛ ያለው ህዝብ አርፎ እየኖረ ነው ተመችቶት የምንለው አይነት ላይፍ ላይ አይደለም ያለው ህዝቡ ጀነራል ከተማ አዲስ አበባ እንኳን ያለ የምትይው the elites will live a good life they have no problem about living in their luxury ኮማ ምለው አይነት አለ ይኖራሉ ህዝቡ ግን ችግር ላይ ያለው በእምነቱም ይሁን በዘሩም ይሁን በየትኛውም ቦታ ብትወስጂው የሚሰራው ነገር ደስ የማይለው ብዙ ሰው አለ ግን መናገርና መብቱም የሌለው መንገዱም የሌለው ህዝብ ነው that's literally what I want to say honestly because ሁሉንም ተባብለናል ቀደምም that's all I want to say Eyosi. Yeah, well, it was a good time. Yeah, silent majority ጉዳይ I think ከሞላ ጎደል ተስማምተናል ይመስለኛል. It's not that they're silent, it's that they don't have a pedestal. የሚቆሙበት እና ጥያቄያቸውን ፋይታቸውን ሊያካሂዱበት የሚችሉበት ቻናል መንገድ የለም. So ጥያቄው የሚሆነው why they can't create that channel ሊሆን ይችላል. እሱን ደግሞ ምናልባት ሌላ ጊዜ ልንሄድበት እንችላለን. ግን ትንሽ I think እኔ ጨረፍ ለማድረግ ሞክሬ ነበረ. But እንደው ዝም ብሎ as a spectator እየተመለከተ ያለ ህዝብ በማጆሪቲነት ደረጃ ሊጠቀስ የሚችል ያለ አይመስለኝም. It's just that there's no outlet to do the fight and it's up to the political class ያንን avenue የመፍጠርና ይህንን ህዝብ ጥያቄውን በደንብ ፕሪሳይዝሊ አቅርቦ ወደ ትግል የሚገባበትን መድረክ የማዘጋጀት ማለት ነው። ሶ ያንን ማድረግ የሚችል የፖለቲካ ክላስ አለው የሚለው እሱ ራሱ የሚቻለ ሌላ ጥያቄ ነው የሚሆነው። ግን mainly I think the problem is ህዝቡ ናይቭ ሆኖ or careless ሆኖ or politically መሳተፍ የማይፈልግ ሆኖ ሳይሆን የፖለቲካል ቻናሉ መጥፋት ነው የሚል እምነት ነው ያለኝ። Thank you አመሰግናለሁ ለቆይታችን። ማዲዬ በጣም እንዳላችሁት ጥሩ እንደተለመደው እንደውም የቆጨኝ እስከዛሬ ድረስ እንደዚህ የምናወራቸውን የራሳችን የግል ብዙ መስራት እንችል ነበር እያልኩ እያሰብኩኝ ነበርና እሱ በእንደዛ እንዳለ የዛሬ ጥሩ ነገር ነው። ብዙ ዲስከስ አድርገናል እና ይሄ ሳይለንት ማጆሪቲ የሚለው ነገር እኔ ስነሳ የሚባል ነገር የለም የሚለው ነበረ። ከዛ እናንተም ወደ እኔ ጸዲ እንዳለችው እኔም ሰምሃው ያ እንደዛ የሚባለውም ሳይለንት አይደለም ማጆሪቲ የሆነው በተለያየ መንገድ ይናገራል የሚለውን ነገር ቤት በሌላ ጉዳይ ሃይማኖት ቦታ ላይ ሄዶ የሚሆን ወይም ደግሞ የፐብሊክ ጋዘሪንግስ ላይክ እንደ ታላቁ ሩጫ ምናምን አይነቶች ቦታዎች ላይ እንደ ጥምቀት ቦታ ያው የሃይማኖት በሚለው ይካተታል እነሱ ላይም ቢሆን ምናምን በሚያደርገው የተለያየ እንቅስቃሴ በልብስም ይሁን ብቻ በተለያየ መንገድ ስለሚያደርግ ሳይለንት አይደለም። ኢቨን በእንትንም በሪጅንም ብናስቀምጠው ትግራይ ሙሉ ለሙሉ ሳይለንት አይደለም እየጮኸ ነው ተራብኩኝ ብሎ አልተራብክም ይባላል እንጂ የተራበው ነው የሚያውቀው ያልተራበው እሱን ጊዜ ፈጣሪ ነው እንግዲህ የሚፈርደው። አማራ ሪጅን ጦርነት እንግዲህ ሰላማዊ ሰው ላይ አገሩ የራሱ አገር ህዝብ ላይ ድሮን የሚያዘንብ መንግስት ነው እንግዲህ ያለ። ሶ የአማራ ህዝብ ሳይለንት አይደለም ከነሱ ከባአዴን በስተቀር እና ከነሱ ጦጣ የሰሯቸው ካድሬዎች በስተቀር የአማራ ህዝብ ሳይለንት አይደለም። የአዲስ አበባ ህዝብ ሜቢ ምንድነው ከሳይለንት ሌላ ይሄ ድብርት ቢባል ይሻላል ዝም ካለ ከሚባል
ዲፕሬሽን ላይ ነው የፖለቲካል ዲፕሬሽን ላይ ያለ ነው የሚመስለኝ የአዲስ አበባ ህዝብ አክቹሊ ቢካዝ ከደረሰበት ከሚሆንበት በዛ ላይ ደግሞ ዲሞግራፊካሊ ምስቅልቅሉን ካወጡበት ምናምን ሁሉ ጨማምረሽ የአዲስ አበባ ህዝብ የፖለቲካል ዲፕሬሽን ላይ ነው ያለው ብዬ ነው ማስበው። ኦሮሚያ ላይ እንግዲህ 50% ቢያንስ ብያለው ቅድም አሁንም ደግመዋለሁኝ። ጉራጌ I can say at least 90%. ደቡብ ስትሄጂ ኮምፕሊትሊ ግን ጋሞ የወላይታ ህዝብን ኢቭን ሲዳማ አዲስ ክልል ተሰጠው ብሏቸው እንግዲህ አንገታቸው ላይ ገመድ ነው ያስቀመጠላቸው። እነሱ የእውነት ክልል ተሰጥቶን ነፃ እንወጣለን የሚል ነበረ። ኢንኮርፖሬት እየተደረገ መሬታቸው እየተወሰደ የጌዲዮ ማህበረሰብ እንግዲህ በቡና አምራች የነሱ ቡና the most expensive coffee በአለማችን ላይ ያለው ከጌዲዮ የሚመጣ ቡና ነው። የቡናቸው መሬት ሁሉ ሳይቀር ነው ኮምፕሊትሊ ክሊን የተደረጉት የፈለሱት። ሶ ኦሮሞማ ያፈለሳቸውና እነሱ ሳይለንት አይደሉም። ተፈናቅለው አቅማቸው ቁጭ ያሉ ሰዎች ናቸው። 100% የተፈናቀለ ህዝብ ነው የኮሬ ማህበረሰብ። እንግዲህ ሶ እያልሽ ስትሄጂ የኢትዮጵያ ህዝብ በተለያየ መንገድ እየተቃወመ ነው እንጂ ሳይለንት አይደለም የሚለውን ነገር አጸናለሁ። ከዛ ውጪ ግን ኢቨን ሳይለንት አልሆንም ብሎ እንደኛ እንደዚህ ትንንሽ ሚጥሚጣ ሆኖ የሚወጣ የሚለፈልፈውን ራሱ አንዴ መርጦ አልቃሽ ይሉሻል። እንግዲህ ሰው የሞተበት ነው የሚለቀሰው፣ ሳይሞት አላለቅስም። ያም መርጦ አልቃሽ ካስባለ አዎ እሰየው እላለሁ። ዘረኛ ይሉሻል። ዘረኛ መሆን ማለት ምን ማለት ነው? ዘረኛ ይሁን ማለት እንደውም እየሞተ ያለ ህዝብ አልሞተም ብሎ ዲናይ ማድረግ ነው ዘረኝነት። because you don't belong to that tribe ዲናይ ማድረግ ያ ነው ዘረኝነት። ዘረኝነት አለመሆን ነው እንደውም መናገር። አማራ ሲሞት አማራ ሞተ፣ አማራ እየሞተ ነው፣ አማራ እየተገደለ ነው ብዬ ስለወጣሁኝ ዘረኛ ሳልሆን የሚያደርገኝ እንደውም እውነተኛ ኢትዮጵያዊ ነው የሚያደርገኝ። እውነተኛ ኢትዮጵያዊ የህዝብን ሞት የሚደብቅ አይደለም፣ እውነቱን የሚናገር ነው፣ ከእውነት ጋር የሚቆም ነው። ስለዚህ እሱን እላለሁ። ሌላ ምን አገባሽ ለሚለው ደግሞ የዛ ትግል ውስጥ ነኝ ያለው ወይም ደግሞ አድቮኬት ነኝ ለሚሉት ምን አገባችሁ ምናምን የአማራ ትግል ልትነጥቁ ነው ኦር ደግሞ ስለ ትግራይ መቼ ጨዋችሁና ነው አሁን ልትናገሩ የምትፈልጉት ምናምን ለምትሉት እኔ መድኃኒቱ ምለው አዎ ያገባኛል። ምን አገባችሁ ማለት መብት የላችሁም። አርጎ ያገባኛል ብሎ መታገል ነው። አለቅ ስፔስ አይሰጧችሁም። ሜክ ዩር ኦን ስፔስ። ጩሁ በያላችሁበት። ዱ whatever you do like ምንም መጻፍም ቢሆን ጻፉ፣ ምንም በሉ። በምትችሉት ለህዝብ ድምጽ ነው። አለቅ ሰው መሆን ነው ያንን ማድረግ። ቴንክ ዩ። ደስ የሚል ጊዜ ነበረን። ቴንክ ዩ ጋይስ። Thank you, my dear. You know this is not our last one አይደል? እንዳለ ሀሳብሽን ከመጀመሪያ እስከ መጨረሻ ድረስ ከሀ እስከ ፐ ነግረሽናል። መቼም እንደማትመለሽ ያርገሽ። Everything on your mind ሊጠይቁ ቢችሉትን ያልጠየቁትን ያልተጠየቅሽውን ሁሉንም ስላስረዳሽን መጀመሪያ በምስጋና የሁላችንንም ስሜት ስለተናገርሽልን እንደማንመለስ አርገሽ our final episode አርገሽ ነው የተናገርሽው። First and last ብሏል። Anyway, no, I was just joking. I think we had a good discussion about it. I still believe there is a silenced majority, and so they're silent because silenced ስትሆኚ silent ነሽ. This is just the actuality. So whether you want to define it, I think ምንድነው ያወራነው አብዛኛው ነገር ለምን silent እንደሆነ ነው። So የተነጋገር ነው እንጂ I think there is a constituency, a big ድምፁ የት ነው የሚባል ያለው ነው የካደ ሰው የለም። ግን at the same time ደግሞ ብዙም ሰው በየመልኩ ተንጫጭቷል፣ እየተንጫጫም ነው። So I think we agree እዚህ ነገር ላይ እና solution ለመፍጠር ሳይሆን it's just to attack this idea of the silenced majority የተባለውን ነገር ምንድናቸው፣ ማን ናቸው ሲጀመር፣ ለምንድነው ጭጭ ያሉት፣ ጭጭ ብለዋል ወይ የሚባለውን I think we went through it very very well. መጨረሻ ላይ I think it's about ምን አይነት change ላመጣ እችላለሁ፣ ምን ውስጥ ነው ቦታዬ የሚባለው ነገር እና የአይደንቲቲ ፖለቲክስ ስለሆነ የኢትዮጵያ ፖለቲክስ
አይደንቲቲያችን እና ማንነታችን ደግሞ questionable ፌዝ ላይ ስለደረሰ I think ብዙ ሰው የማይሳተፈው በምን በኩል ለመሳተፈው በሚል ነው እና መሳተፍ በሚችለው clear መንገድ ሲፈጠር like the religious things and those things ሰው ቦግ ብሎ ይታያል because you have a voice there and it is something that you can identify with ሙሉ am I allowed እዚህ ቦታዬ ነው የሚለው ነገር የለም በእንደዚህ አይነት so that's why I think we see that በኖሞርም ጊዜ ብዙ ሰው አገሬ ብሎ ሲወጣ ያየነው ምክንያቱም ይሄ ይመስለኛል because ራሴን እንደ ኢትዮጵያዊ ዲፋይን ማድረግ ሰው ሲሆን ለምን ኢትዮጵያ ተነካች ሲል that question applies to me ብሎ ነው እንትን ግን አሁን ግማሹን የአማራ ጀኖሳይድ እንትን ላይ ምናምን ሲባል አማራ ቢሆንም አማራ ሆኖ like ይሄን ነገር እውቅና አልሰጠውትም ወይ ምናምን ምን ይባላል ወይም ሰው ቢያየኝ ኢትዮጵያን ጣልኳት ወይ አማራ ካልኩኝ የብሔር ፖለቲካ ውስጥ ተቀላቀልኩኝ ወይ ብሎ ራሱን የሚያሸሽ ሰው አለ like we've seen them and a lot of this has changed now because of how bad things have gotten ግን እርስ በርስ መወቃቀስ አለ እዚህ ቦታ የለህም መባባል አለ ለትግራይ ህዝብ አሁን እየተራበ ባለው እንትን ላይ ግልብጥ ብለን ብንወጣለት እንዴ ደስታውን አልችለው even when you reach out to people ይሄ ነገር እንዴት ነው ምናምን ስትይ ጊዜ አንዱ የሚኮሳተር ይመጣል ከጎን like እንትን ያለሽ ግን ስለእንትና አታወሪም ግን አሁን የነሱ አሳዘነሽ አሁን በቀደምነት ስም አልጠራም የሆኑ ሰዎች ሲያወሩ ስለዚህ ጉዳይ የሆነ ትግራዋይ ሰውዬ እየተናገረ ነበር ስለ ረሃቡና ምናምን የሚካድ ነገር አይደለም it's just happening እና እንደውም ያኔ ሁሉ ጆ ባይደን ሲል የነበረው የታለ አሁን this is the appropriate time in my view ለህዝብ ከሆነ የምትቆሚው ናት ለድርጅት or this is the time you know ግን አልወቅስም ሰውንም አልወቅስም because በፕሮፓጋንዳ ጭንቅላቱ የተዘዋው እንትን የተመረዘ ሰውና የተበደለም ህዝብ ነው ለአገሬ ለህዝቤ ብሎ ወጥቶ like አፉን ያሰጋው just like ኢትዮጵያ ብለን አብይ አህመድ አፋችንን እንዳዘጋን ማለት ነው no more go do more በራሳችሁ አገር ብሎ ሰውየው ጠላቶች እየፈታ ምን ያደረገ እዚህ ያደረሰን ሰውዬም ስላለ it's you know don't want to be in the intent of the pot that calls the kettle black ሁሉም የራሱ እንትን አለው ግን I think the major problem is there's an identity crisis within the Ethiopian populace. I don't think that the majority of people know where they fit because we never were taught to fit in this or that pocket because አንዱን ስትደግፊ ሌላውን ይመጣል የሚሆን ነገር አለ ተቃራኒ ተፈጥሯል በቃ like ይሄ እርስ በርስ ስለዚህ ለኦሮሞ ህዝብ ለሚገደላል ካልሽ እንዴ ኦሮሞ አሁን አማራን እየገደለ አይደል እንዴት እንደዛ ያለሽ አንቺ አማራ ሆንሽ ወይም ትግሬ ኮርሽ አንቺ of course ለኦሮሞ አዳላሽ but እንደዚህ አይነት ነገር become a reality of our social fabric sadly so I think most people ወይ አልገባቸውም ወይ በሚሰሙት ነገር በጣም ቶክሲክ እንትኑ ላይ involved መሆን ስለማይፈልጉ እየታዘበ ዝም ያለ በጣም ብዙ ሰው አለ and of course there's also the stereotype of political እንትን ካልሽ you're a bad person this politics is bad it's evil so በየአይነቱ ምክንያት just አገር ሁሉንም ሰው ወድጄ ሁሉም ሰላም ምናምን even though የራሱ bias ይዞ ሰው ዝም ይላል አውቆም ዝም ይላል ሳያቅም ዝም ይላል ወይም ፊቱን ደብቆ ይናገራል like we know the majority of those people የሚናገሩት ማን እንደሆኑ እንኳን ፊታቸውን ሳያሳዩ ማንነታቸው ሳይታወቅ የሚናገሩት ምክንያታቸው you would be surprised like ምን እንደሆኑ ዘራቸው ምናቸው የት ነው ያካባቢያቸው ምናም ቢባል ግን if we get away from this whole tin politics and actually honest የመሆን ድፍረት ቢኖረን like we እኛ ሚጥሚጣዎች እንዳልሽን like we are ድፍረት ይጠይቃል ፊትሽን ማንነትሽን እያሳየሽ ይሄ እየተሳሳትሽም ይሄ ነው የሚመስለኝ ብሎ because ከፋኝ የእውነት ይከፋል happen የሚያደርገው በህዝቡ ላይ እና አንዳንድ ጊዜ like you said ይሄን እንትን ካልሽ ለያማዳላት ፖለቲክስ የሚባለው ነገር ያለ ማወቅም ነው አይደለም እንዴ like አንዱን ስታቂ በደንብ ጎልቶ የሚታይሽን or ሰው የሚነግርሽን ብቻ ሳይሆን የምታዩን ነገር እሱ ላይ you're going to speak that doesn't mean you don't care about humanity ላታቂ ትቻለሽ ልትደርሽበት ትቻለሽ እንደ አብዛኛው ሰው አሁን የአማራ ጀኖሳይድን ምንድን ነበር ሲፈጠር የነበረው ብሎ እንደመጣው because አለማወቅ ነው ግን ካልተነጋገርን ደግሞ we'll never know so I think what we're doing is opening up an honest discussion by people who are not experts by any means in any political intent ግን የሁላችንም የተወሰነ እውቀትና understanding ያለን እየተጣላንም እየተከራከርንም text ያወጣንም whatever like we'll get to a point of like honest discussions and this is what I think እንደዚህ አይነት ንግግር encourage የሚያደርገው so yeah we had a really good discussion guys until next time በተስፋዬ እንድደበቅ የዛሬው ቦቼ ነገ ፍሬዎች
ሰምቶ ዝም አለ ጆሮ ጆሮዬ ዝም አለ ታስ ኢትዮጵያ ዮሲ የራፕ ብቻ ምችል እኮ ነበር የሚመስለኝ እንዴ ሰምቶ ዝም አለ አይ ኖ አይ ነው የምንጠብቀው አይደል እንደዛ አይነት አይ ኖ ነገር ነው ያበራው ይገባልን ነበር እንግዲህ እስከ next time ደህና ሁኑ we'll be back ማዶት ሺባ ኢዮሲ እና ጸዲ ነበርን በሌላ ጊዜ እንገናኛለን መልካም ጊዜ bye guys bye